እንኳን ወደ ናይል ግሎባል አካዳሚ የዩቲዩብ ቻናል ወደ ደህና መጡ። ቻናላችን ናይል ግሎባል አካዳሚ በተመረጡ የማህበራዊ ትምህርት ዘርፎች ማለትም በሲቪክስ እና ሞራል ኤጁኬሽን፣ በሎጂክ እና ክሪቲካል ቲንኪንግ እንዲሁም በግሎባል ትሬንድስ ለመጀመሪያ ዓመት ለሁሉም የኢትዮጵያ ዩኒቨርሲቲ እና ኮሌጅ ተማሪዎች አጫጭር እና ማራኪ ትምህርቶችን በድምፅ እና በምስል አዘጋጅቶላችኋል። ከእርሶ የሚጠበቀው ወደ ቻናላችን ጎራ በማለት የደንበኝነት አባል ለመሆን ሰብስክራይብ በማድረግ በየዕለቱ የሚለቀቁ ትምህርት ጉባኤዎችን እንዳመጣችሁ የደወል ምልክትን መጫንና ለሌሎች ተማሪዎች ተደራሽ እንዲሆኑ ሼር ማድረግ ብቻ ነው። የትምህርት ዘመኑ የተሳካ እንዲሆን በመመኘትና ለስኬቱ መሰላል ይሆን ዘንድ ትምህርቶች እንዲከታተሉ ጋብዘኖታል። ናይል ግሎባል አካዳሚያ